ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ነው አለን። ዛሬ ደግሞ የምናየው ምንድነው? ኦን ሚቲንግ ሾዊንግ ሰርፕራይዝ ምን ማለት ነው? ከአንድ ሰው ስንገናኝ ወይም ከአንድ ሰው ጋር ስንገናኝ በመገናኘታችን ከሱ ጋር በመገናኘታችን መደነቃችን ለመግለጽ የምንጠቀምባቸው ፍሬዞች ወይም ወርዶች አረፍተ ነገር ሊሆን ቃል ሊሆን ይችላል ወይም ሀረግ ሊሆን ይችላል። እነሱን እናያለን ማለት ነው። ስለዚህ ተከታተሉኝ። አንደኛ ኦህ ሮዝ I don't believe my eyes። ኦ ሮዛ አይኖቼን አላምንም። ሁለተኛ what brings you here እዚህ ምን አመጣሽ? ይሄ በነገራችን ላይ ኃይለ ቃሉ ዲፔንድ ይሆናል። በጣም ኮስተር ካን ያው የቁጣን የሚሆነው ቀላል ካን ያው እንደ ጥያቄ ነው። what brings you here እዚህ ምን አመጣሽ? what are you doing here እዚህ ደግሞ ምን ታደርጊያለሽ? I miss you so much በጣም ናፍቄሻለሁ። I miss you so much በጣም ናፍቄሻለሁ። I missed you so much የመጀመሪያው ሚስ ነበር፣ ሚስት ነው እዚህ ጋር I missed you so much ያው ሚስት ፓስት ቴንስ ስለሆነ በጣም ናፍቄሽ ነበር። Why have you come here እዚህ ለምን መጣሽ? What a surprise የሚገርም ነው። What a surprise to meet you here አንቺን እዚህ ማግኘቴ የሚገርም ነው። What a surprise to meet you here አንቺን እዚህ ማግኘቴ የሚገርም ነው። I'm surprised to see you here አንቺን እዚህ ማየቴ አስገርሞኛል። I'm very surprised በጣም ገርሞኛል። እንደዚህ በማለት ከአንድ ሰው ስንገናኝ መደነቃችን ወይም ሰርፕራይዝ መሆናችን በዚህ መግለጽ እንችላለን። ቀጣዩ ደግሞ የሚሆነው የዛሬው ትምህርት ምንድነው?